بسم الله الرحمن الرحيم الحمد لله رب العالمين القائل في كتابه الكريم ادعو الى سبيل ربك بالحكمه والموعظه الحسنه والصلاه والسلام على اشرف الانبياء والمرسلين القائل بلغوا عني ولو ايه አማ ባዕዱ አሰላሙ ዓለይኩም ወረሕመቱ ላሂ ወበረካቱ የተከበራችሁ ውድ እህት ወንድሞቼ እንደምን አላችሁልኝ ይህ አርካኑልኢማን እየተሰኘው ፕሮግራማችን እንሻ አላህ ከፈቀደ የኢማን ማእዘናት እነማን ናቸው ምን ምን ይይዛሉ የሚለውን በዝርዝር የምንማርበት ልዩ ፕሮግራማችን ነው በዛሬው ፕሮግራማችን እንግዲህ እንሻአላህ አርካኑል ኢማን የኢማን መሰረቶች ምን ምን ናቸው የሚለውን ከማያታችን በፊት ኢማን በራሱ ምን ማለት ነው ኢማን በስድስት ለመከፈሉስ ምን መረጃ ኖሮን ነው ምን መረጃ አለሽ ኢማን ስድስት ነው ትላለህ ትያለሽ ምንድነው መረጃ ምንድነው መረጃሽ ይህንን ምላሽ እንሰጣለን ማለት ነው በተቻለ መጠን ሙስሊም በማንኛውም ነገር የበቃ መሆን አለበት ኢማን ስድስት ነው የኢማን መሰረቶች ስድስት ነው ያልኩበትማ ይሄ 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 ነው ብሎ ከቁርአን ከሐዲስ መረጃ ማቅረብ አለበት ዑለሞች ዝም ብሎ አይደለም ተውሒድ በሶስት ይከፈላል እስልምና መሰረቶች አምስት ናቸው እያሉ በዝርዝር የሚያስቀምጡልን። ብሉ እስልምና በመሰለኝ ደሳለኝ የቆመ ዲን አይደለም የማንም ፈላስፋ እየመጣ የሚንቦጫረቅበት ዲን አይደለም እስልምና እስልምና ሃዝ ስ ን ሩልስ ንድ ሬጉሌሽንስ የራሱ የሆነ መተዳደሪያ የራሱ የሆነ ፍኖት ቀመሪ ያለው ዲን ነው እነሱ ምንድን ናቸው ቁርአንና ሐዲስ ስለዚህ ሁላችንም በተሻለ መጠን ቀለል ባለ አቀራረብ ሂደት ነው እንግዲህ እንሻላ ሁላችንም ትምህርቱ የሚቀርብልን በቅድሚያ ኢማን ማለት ምንድን ነው ምን ተረዳሽ ወማ አድራህ ኢማን ኢማን ምንድን ነው ስለ ኢማን ምን ሳወቀሽ? ኢማን ትልቁ ሞተር ነው እስልምና ሞተር ኢማን ከለለ እስልምና አለ ብሎ መናገር አይቻለም እስልምና የቆመበት ትልቁ ካስማ ትልቁ መሰረት ኢማን ነው አብዛኛውን ሃላፊነት እስልምና ለኢማን ነው የሰጠው ኢማን ነው ሾፌሩ ስልምናን የሚመራው በአላህ ማመን ይብ ነው ነቢዩ ለ ሰላት ወሰላም ባስተማሩን መልኩ ስለ አላህ በቀረቡ ነገሮች በሁሉም እናምናለን እኛ ሙስሊሞች ይሄ ነው የሚጠበቀው ከአንቺ ሰሚዕና ወአጣዕና ለሐዲሱ ለቁርአኑ ይሄ ከአንቺ ይጠበቃል አለበለዚያ አለበለዚያ እህቶቼ ብዙውን ክፍተታችንን ስናየው የኢማን ክፍተት ነው ሙስሊሞችን እንላለን ሰላታችን ስብሓን የለወዲያ ወዲህ ነው የሚባለው ሶሉ ከማ ረአይቱሙኒ ኡሰሊ ይላል ነቢዩ ለ ሰላት ወሰላም እኔን ስሰግድ እንዳያችሁ እኛ አድርጋችሁ ስገዱ ይሉናል እኛ ግን ሶላቶቻችን ስብሓናላህ በብዙ ነገሮች የተሸራረፉ ናቸው በብዙ በጣም ጥቃቅን ዱንያዊ ነገሮች በጣም የማይረበው በጣም ጥቃቅን ነገሮች ሰላታችንን ያበላሹብናል ምናልባትም በፊት ለፊታችን ስልካችንን አስቀምጠን ስልካችን በተደጋጋሚ ጊዜ እየደወለ ቀልባችን እስያች ላይ ትንጠለጠልና ሰላታችን በቀላሉ ነገር ታመልጠናለች ብዙዎቻችን ሁሹዕ የለንም አያችሁት ይሄ ምን ችግር ነው ይሄ ኢማን ችግር ነው አላመንም ኢማንን በቅጡ አልተረዳ ነውም ዋት ኢዝ ኢማን ኢንዲፋይን አላደረግንም ሁላችንም ለራሳችን ሁሉም ኢማኑ ለራሱ በሚመቸው መልኩ ነው ኢማንን ልክ እንደ ዳቦ እየጠፈጠፍን ለራሳችን በሚመቸን መልኩ ብቻ ነው የምናስጌደው በቃ ለራሳችን ፈተዋ እየሰጠን ችግር የለውም ችግርም አለው ትልቅ እሳት አለው ነቢዩ ባስቀመጡት ሰሓቦች በሄዱበት ከነሱ በኋላ የመጡ ታቢዕዮች ሰለፎች ባስኬዱት መሰረት ነው እኛ ዲናችን መምራት ያለብን ወደ ረመኑም ስንመጣ ረመናችን የብዙዎቻችን ስተት አለበት አላህን አንፈራም በረመን ለምን ኢማን ላይ ክፍተት አለ ዘካውም ላይ ልክ እንዚያው ዘካተል ማላንሰጥም ዘካተል ፊጥር ላይ ችግር አለ ሌሎችም የዘካ ስራዎች ላይ ነቢዩ ለ ሰላቱ ወሰላም ባስተማሩን አላህ በቁርአኑ በገለጸው መልኩ አይደለም ምሰጠው እኛ ደስ በሚለን መልኩ በስስት የታጀበ የዘካ ያፈጻጸም ስርዓት ነው ያለን ይሄ ነው ኢማን አያችሁት ኢማን ብዙ ቦታዎች ላይ ነው የሚገባው ብዙዎቻችን አማና እንጠብቅም ለምን ኢማናችን ደካማ ስለሆነ ኢማናችን ኦኔ እንደ ኦፍ ነው ስለዚህ በኢማን አላመንም ብዙዎቻችን ኢማናችን አልተወለወለም። ኢማናችን በትክክለኛ የነቢዩ ስለ ላሁ ለ ወሰለም መንገድ ላይ የተቃኝ አይደለም በዘልማድ የመጣ ነው በአላህ ማመን ሲባል ምንድን ነው የሚይዘው አናውቀውም ስለማናውቀው ኢማናችን ሽባ ነው የብዙዎቻችን እስኪ ኢንሻላ ከአሁን በኋላ በደንብ ተረርተን ኢማናችንን ሁላችንም ለማስተካከል ጥረት እናደርጋለን አላህን መፍራት ትክክለኛ አላህን መፍራት ትክክለኛ ተቀዋ ደረጃ ላይ የምንደርሰው ትክክለኛ የኢማን ግንዛቤ ሲኖረን ነው ስለዚህ ኢማን ምንድን ነው ብለን ስናስብ በቋንቋ ደረጃ ኢማን ማለት አልኢማኑ ፊ ሉጋ አተስዲቅ ይሄ ስሙ እንኳን በቋንቋ ደረጃ ከቋንቋዊ ትርጓሚው ስንነሳ ኢማን ማለት ተስዲቅ እውነት ብሎ ማመን መቀበል ማስደቅ ማለት ነው በቃ ይሄ ነው በሸሪዓዊ ድንጋጌው በሸሪዓዊ ትርጉሙ ስንመጣ ደግሞ አልኢማኑ ኢዕትቃዱን ቢልቀልብ لبلاي <أل> مقواتر ماسهر الله جيتا ينو ستي الله يني جيتا نو بلش ستة سبي بلبش لاي لتا صلاة لاي ستك امي ينن صلاة لا الله بينو بي يمسك دو يمي لنيا بلبش أل لاي لتا سري كبال ايمان اعتقاد بالقلب وقول باللسان በመላሳችን የምንናገረው ነገር ነው ቁርአን ስንቀራ ዚክር ስናደረግ ሸሃዳ ስንቀበል ቁርአን ስንቀራ አምነንበት ነው ልባችን ላይ ያስረን በመላሳችን እንተገብረዋለን وعمل ቢልጀዋሪሕ በሰውነታችንም የምንፈጽመው ነው። እንደ ሶላት እንደ ሐጅ ቁጭ ብለን በመናገር ብቻ አይደለም የምንፈጽመው በአካል በተግባርም ይፈጸማል ማለት ነው ስለዚህ ኢማን በሸሪአዊ ትርጉሙ የሶስት ነገሮች ድምር ውጤት ነው አንደኛ እልብሽ ላይ ሊታሰር ይገባዋል እምነቱ እልብሽ ላይ ሊያርፍ ይገባል ታርጌቱ ኢላማው እልብሽ ላይ ነው አፍሽ ላይ አይደለም ታቀላጥፊ ኒቃብ ስትለብሺ በልብሽ አምነሽ አላህ ስብሓን ወተዓላ ዋጅብ እንዳደረገብሽ ኢማኑ እምነቱ ውስጥሽ ጠልቆ መቀመጥ አለበት አለበለዚያ ግን ለዩልኝ ለይስሙልኝ ከሆነ ግን መላስሽ ላይ ነች አንድ ተራ የቀበሌ ካድሬ ሚኒሻ አሸማቆ አንድ ቀን መታወቂያ አልሰጥ ምሲልሽ አውልቀሽ ወርውረሽ ሊቃብሽን ከአላህ ጋር ትጣልያለሽ አያችሁት ችግሩን ማን ትልቅ ትልቅ ቫልዩ ወንድሞችም ልክ በዚሁ አግባብ ተረዱኝ ለዚህ ነው የሶስት ነገሮች ድምር ውጤት ነው ልብ ላይ እምነቱ ሊሰርጽ ሊጎለብት ይገባል በመላሳችን መናገር አለብን በመጨረሻም በአካላቶቻችን በተግባር ሊታጀብ ይገባዋል ሰላትን ለምሳሌ ብንወስድ የዙር ሰላትን ልሰግድ አሰብኩኝ የዙር ሶላት መሆኑን ለአላህ ብዬ የምሰግደው መሆኑን አራት ረከአ መሆኑን በልቤ ማሳረፍ አለብኝ ንያ ማድረግ አለብኝ የምጠቀመው እኔ መሆኔን ከሪያ ከዩሊ ከዩስሙሊኝ ያንን ሶላት መጠበቅ እንዳለብኝ ውዱኡን ሁሉ ነገሮችን መጠበቅ እንዳለብኝ በልቤ ላይ እምነት ካሳደርኩኝ በኋላ በምላስ ደግሞ ከኢሕራም ጀምሮ ቁርአን አስካሮችን ተስቢሖችን እየተገበርኩኝ ቁርአን እየቀራኝ ተሸሁድ ጠቃላይ በሶላት ውስጥ የሚቀሩትን ሁሉንም አስካሮች ቁርአንን ጨምሮ በተግባር ማሳየት አለብኝ ማለት ነው በመላሴ በመቃት በመጨረሻም ስጁድ ሩኩዕ በማድረግ በአካላቴ በተግባር ላይ አለብኝ ማለት ይህ ነው ምሳሌው ባጭው ጾምም ልክ እንደዚያው ሐጅም ልክ እንደዚያው ሶፋና መርዋ ላይ በአካል ሂደሽ ሐጅ ማድረግ አለብሽ አረፋ ላይ መቆም አለብሽ በሐጅ ምን ከሆነ ይሄ ነው አለበለዚያ በለዚያ ቤትሽ ቁጭ ብለሽ አሁን ሐጅ እያደረግኩ ነኝ አሁን አረፋ ላይ ቆም ያለሁኝ ብንል ይሆናል እንዴ አያችሁት ለዚያ ነው ኢማን የሶስት ነገሮች ድምር ውጤት የምንለው። አንዳንዶቹ ዒባዳዎች እንደ ዱዓ ያሉት ጀስት ሁለት መስፈርቶች ብቻ ነው የሚያስፈልጋቸው ምንና ምን ኤዕትቃዱን ቢል ቀልብና ወቀውሉን ቢል ይሳል በጀዋሪ ወይም በአካላቶቻችን የምንተገብራቸው አይደሉም አንዳንዶቹ ዒባዳዎች ደግሞ ቀልባች ላይ ማሰር ያስፈልጋቸዋል በመላሶቻችን መናገር ያስፈልጋቸዋል ሲደመር ደግሞ በአካላቶቻችንም ልንተገበራቸው ይገባል ለምሳሌ እንደ ሰላት እንደ ሕጂ ያሉት ማለት ነው ስለዚህ ኢማን ሲባል ባጭሩ ይህን አይነት ትርጓሚ እንዳለው ሁላችንም ግልጽ ሊሆንልን ይገባል ማለት ነው ኢንሻላ ኢማን በቋንቋ ደረጃ እንዲሁም በሸሪያዊ ትርጉሙ ይህን የመሰለ ትርጓም ያለው እንግዲህ እንሻአላ አላህ ስብሓንሁ ወተዓላ ለአህሉል ኢማኖች የተለያዩ ሞገሳዎችን በቁርአን ላይ ጠቅሷል አልሐምዱሊላ እውነተኛ አማኝ ከሆንሽ ምናልባትም ሁላችንንም አላ ስብን ወተላ ይህን እድል ትልቅ እድል ይኖረን ይችላል ወላሂ ከማንም አናመልጥ ዙል ወጅሃይን የምንሆን ከሆነ ሁለት ፊቶች ካለን ነጋ አማም ላህ እናፍራለን ሚዲያ ላይ ሌላ ሰው በዋቂዑ በተጨባጩ ደግሞ አላህን የማንትገዢ እስልምናን በተግባር የማንታዊ ከሆነ አላሁ አክበር አንቺ ከአህሉል ኢማን ውስጥ አትመደቢም። ሚዲያ ላይ ስልክ ላይ ለእህቶችሽ ብዙ ነገር ልትይ ግሩፕ ልትመሪ ብዙ ነገር ልትሰሪ ትችላለሽ ሄዴ በተጨባጭ ግን ለስልምና እንቅፋት ከሆንሽ አላሁ አክበር አንቺ ከስረሻል ሁላችንም ራሳችንን መፈተሽ አለብን እውነት አማኞች ነን ወይ ይሄ ትልቅ ጥያቄ ነው ከእምነት ጋር ከኢማን ጋር ለመያያዙ ሙእሚን ተባለ ሰው ሙእሚናት ነሽ ወይ አንቺስ አላሁ አክበር ይሄ በጣም ትልቅ ጥያቄ ነው ብዙዎቻችን ዙል ወጅ ሀይን በሁለት ፊቶች ነው ያሉ ባህሪ ስለዚህ እንሻ ሁላችንም አላህን መፍራት አለብን አላህ በሱረቱ ነሕል ምን ይላል መን ዓሚላ ሳሊሓ ምን ዘከሪን አው ኡንታ ይጾት አለየም አላህ ስብሓን ወተላ ይጾት አለዩም ሴትም ይሁን ወንድ መልካም ስራ የሰራ ወሆወ ሙእሚኑን አማኝ ሁኖ መልካም ስራ የሰራ አለ ፈለኑሕየነሁ ሓያትን ጠይባ መልካም ህወት እናኖረዋለን አለ በዱንያ ላይ ሓሉል ኢማኖች ች እያየናቸው አይደለም መጨናነቅ አዘን ትካዝ የልም ችግር ሲመጣአባቸው አልሐምዱሊላ ነው። ደስታ ሲመጣ አልሐምዱሊላ በቃ እስኪ ወደ ኢማን ማዕቀፍ ግቢና ሞክር ሂወቴ ወላ አታፍሩበት ተብቃቅታችሁ ባላችሁ በህይወታችሁ ሁሌም ደስተኞች እሁናችሁ ትኖራላችሁ በአላ የምንታምኑ ከሆነ ወለነጅዝየነሁም አጅረሁም ቢአሐሰኒ ማካኑ ካኑ ይዕመሉን ይሰሩት በነበሩት ስራ ደግሞ ነገ በአኼራ ጥሩ ምንዳን ከፍላቸዋለን ያለ ላ ስብሓን ወተላ ወለነጅዝየነሁም አጅርሁም ቢአሐሰኒ መልካም የሆነ ቆንጆ የሆነ ክፍያ እንከፍላቸዋለን ይላል በሰረቱ 9 አንቀዝ 97 ላይ ምን ያክል ዝግጅት አለሽ እንጂ ይህን ሽልማት ለመቀበል አላህ ይወፍቅን በሌላ የቁርአን አይ አላህ አሁንም ወመን አራደ ለአኺራተ ወሰዓ ለሃ سعيها አኺራን ፈልጎ ይሮጣላት የለፋላት አለ ወሁ ሙእሚኑን አማኝ ሆኖ እዚ ነው ግሩፕ ላይ በማንኛውም የዳዕዋ ስራ ስንሰራ አኼራ ፈልገን ንልፋ ወሰዓ የሮጠላት የለፋላት ጊዜውን ገንዘቡን እድሜውን የሰጠ ግሩፕ ላይ ጥያቄ ስታወጪ አኼራሽን አስበሻ ውጭ ሄቴ ምናልባት ተጨናንቀሽ ጊዜ ያጥተሽ የምትሰሪው ግን ከአላህ አጅር ፈልገሽ ከሆነ ስኬት አማነሽ አይ ጎበዝ ዳዒ ነው ጎበዝ አሚራ ነች ይሄ በጣም በጣም አጥፊ የሆነ ስራዎቻችንን ባጭሩ የሚቀጭ ትልቅ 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 በሽታ ነው ቶቼ ተከቡር እንዳይገባብን ስለዚህ ምናል አላህ መጨረሻ ላይ ፈላይከ ካነ ሰዒሁም መሽኩራ እነዚህ አይነት ሰዎች ለአራቸው የሚሮጡ ሰዎች አማኞች ትክክለኛ አማኞች ሆነው ሩጫቸው ተመስጋኝ የሆነ ነው በአላህ ዘንድ እውቅና ተሰጥቶታል ይለናል بسورة الإسراء أنك أسرع ذات الحمد لله الله مؤمنو جين دي على نمي مكساتشو <applause> عندهم بسورة الطهاء أنك أسبع مستلاي ومن يأتيه يمت أودا الله من عدركو مؤمنا آمنو نقب أخيرا الله زندي يكأربا قد عمل الصالحات بل كام سرواتي بركت ميسرها በትክክለኛ ኢኽላስ ላይ ሆኖ ፈኡላኢከ ለሁም ደረጃቱ ልዑላ አላሁ አክበር ከፍ ያለ ደረጃ አላቸው ለነዚህ ሰዎች ለን አላ ስብሓን ዛሬ ላይ ኢማናችን እናስተካክል ነገ በአራ እናፍርበት ከማንኛውም ነገር በፊት ኢማን ይቀደማል ኢማናችን ሲስተካከል ተውሒዳችንም አብሮ እየተዋበ እየጠራ يستراك الهدان عندهم لا يا الله سبحانه وتعالى بسورة الكهف لاي أهل الإيمان الإيمان بالبيت والجنس يا مقصد لال إن الذين آمنوا وعملوا الصالحات نسيا يمنوا كزيام ملكام سرعي سرو ካነት ለሁም ጀናቱ አልፊርደውሲ ኑዙላ መስፈሪያቸው ጀነት ልፊርደስ ናት አለ አላህ የወ ጀነት ልፊርደስ እጅግ በጣም የተዋበው ጀነት በጣም እጅግ ምርጡ ጀነት የዚህ ጀነት ጣራ አርሹ ራማን ነው አላሁ አክበር አላህ በጀነት ልፊርደስ ሁላችን የሚሰባስብን ስለዚህ እነዚያ አማኞች እነዚያ መልካም ስራ የሰሩት በትክክለኛ ኢማን ላይ ሆነው ማረፊያቸው ጀነት አልፍርደውስ ነው አለ መስፈሪያቸው ነው አለ ከዚያ ምን ይላል خالدين فيها لا يبغون عنها حولا በዚያ በጀነት በዚያ በፊርደውስ ውስጥ ደግሞ እነሱ ዘውታሪዎች ናቸው ለነ አላ Subhanahu Wa Ta'ala لا ሒወላ ከዚህ ከጀነት ደግሞ መዘዋወር አይፈልጉም ሁሌም በዚያ በጀነት ውስጥ መኖር ነው የሚፈልጉት ሒወላ መዘዋወር ከዚያ ጀነት ወደ ሌላ ጀነት መሄድ አይፈልጉም ወደ ሌላ ቦታ አላህ እንዲያዘዋውራቸው ፍጽም አይፈልጉም ከዚያ ጀነት ጽዳት ከዚያ ጀነት ልዩነት ይተነሳ ማለት ነው አላ የወፍቀን ይሄ ለሁለት ለባለ ሁለት ፊቶች ለሙናፊቆች ሳይሆን ለአህሉል ኢማን ትክክለኛ ኢማን ላላቸው ሰዎች ነው አላ ይወፍቅን ይሄ ነው ከኛ የሚጠበቅ እንሻላ ሌላ እንሻ በመጨረሻ ማንሳት የምፈልገው ነጥብ ምንድን ነው ኢማን ስድስት ክፍሎች እንዳሉት ሁላችንም ከህፃነት እድሜ ጀምሮ እናውቃለን ምንድነው ማስረጃችን እንሻ በሶስት የቁርአን አያ ውስጥ ተጠቅሶ ማግኘት እንችላለን እንሻላ በሱረቱ ኒሳ አንቀጽ 136 ላይ በሱረቱ ልበቀራ አንቀጽ 177 ላይ እንዲሁም በሱረቱ ልበቀራ 285 ላይ በቁርአን አንቀጽ የተቀመጠበት ሂደት አለ ለምሳሌ ሱረቱ ኒሳ ላይ ያ አዩሃ ለዚነ አመኑ يا أيها الذين آمنوا آمنوا بالله ورسوله والكتاب الذي نزل على رسوله والكتاب الذي أنزل من قبل ومن يكفر بالله وملائكته وكتبه ورسله واليوم الآخر فقد ضل ضلالا بعيدا إلى الزيوست الإيمان تجتذك اندازيون بسرطو البكارا انكاز عند ما تسبع سبع تلاي ليس البر ان تولوا وجوهكم قبل المشرك والمغرب ولكن البر من آمن بالله عند واليوم الآخر هلد والملائكة سوست والكتاب أرات والنبيين أمست أمست بيانس زي قرآن أيها أستاذك سوال أزي لا يكأر رومانو يكأدر قد دائي رومانت إن شاء الله صدق ما تجلس آية تكاثو تجلسه يمكاني بتيه الله مالتنو. انجزهم انكاس هلا تموتوا سمعني مست سورة البقرة الآية آمن الرسول بما انزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسوله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير. نزيه سوستي قرآن آيوج عمستون إيمان كفلوج زرزرو يزو لنا المالتنو كادرن بتملكة دقمو بسورة الكامر عنك اربازة انجلي إن كل شيء خلقناه بال... بقدر إلى الله سبحانه وتعالى بالك كفت إلى الهلون كلنا من نقر كل بالك كفت إيمان كفلنا كادر سلازي نزي قرآن آيوش دليل ما سريك جوحشونا المالتنو إيمان بس الدستنا كفلو إن شاء الله تنش دي زيارة زمكو يمسلن يحديس ما سريك جاءن ده حديس لاكر بنا كحديس اسمنا ما سريك جاء الله تشول ملونا أكالوش وسبت في الصحيح مسلم بس صحيح مسلم حديس لاي يمان حديس نو كلا جنموك اللب يتالاكو خالفة يا عمر ابن الخطاب حديثنا بتأم تواك حديثنا حديثه حديثه جبريل بما بعد تواك عليه حديث إيمان سدست ما أزن مهونون المسرد من إلال أن جبريل سأل النبي صلى الله عليه وسلم فقال أخبرني عن الإيمان نبينا عليه الصلاة والسلام جبريل تيكاتش حديثنا يجبريل جبريل حديثي بلا أسكي سلا إيمان نقرن سلاح نبينا عليه الصلاة والسلام نبي مناله قال من أن أن تؤمن بالله ملائكة وكتبه ورسله واليوم الآخر وتؤمن بالقدر خيره وشره فلو سجست نمي إيمان كفلوش نبي عليه الصلاة والسلام ያስቀመጡበት ሂደት አለ ማለት ነው ሐዲሱ ሰሒሕ የሆነ ሐዲስ ነው ስለዚህ የሐዲስ ማስረጃችንም ይህን ይመስላል በአጠቃላይ እንግዲህ ዛሬው ትምህርታችን ኢማን ማለት ምንድን ነው የሚለውን እንዲሁም አህሉል ኢማን በቁርአን ላይ ያላቸውን የአላህ ስብን ወተላ ሞገስ ክብር አይተናል እንደዚሁም ኢማን ስድስት ነው ስንል ማስረጃችን ምን ምንድን ናቸው የሚለውን እንሻ በሰፊው ያየንበት ፕሮግራማችን ይመስላል بالله البرنامج ان شاء الله نقناني نعم. اللي بيتفضلت قال له العوانا الحمد لله السلام عليكم ورحمه الله وبركاته